I worry about it today. Young people, a lot of young people lose hope. ብዙ የሚያሳስበኝ ነገር አብዛኞቹ ወጣቶች ተስፋ ያጣሉ፣ አላማቸውን ይስታሉ፣ እናም ዝም ብለው ጥሬታ ያነሳሉ። እኔም በሆኑ በጊዜው እንዲህ ይስማኝ ነበር። ምክንያቱም ያን ሁሉ ወድቀትና ተቀባይነትን ማጣትን ማስተናገድ በጣም ጥሩ ስሜት የለውም። እኔም በሆን ተጨንቄ አቃለሁ። ነገር ግን በኋላ ላይ ይቻለም ብዙ ድሎች እንዳሏት ተገነዘብኩ። ዓለምን የምናይባት መንገድ መቀየር አለበት። እድሎችን እንዴት ነው የምንጠቀመው ሚለው ማሰብ አለብን። ይህን ማረከ ቻለን ውጤታማ እንሆናለን። ሀበሻ ሄልቪዥን ይዞላችሁ የቀረበው ጃክማ ግዙፍ የኢኮመርስ ድረገጽ የሆነውን አሊባባ መስራችና የኤሌክትሮኒክስ ክፍያ ፖርታል የሆነው አሊፔይ እህት ኩባንያ ባለድርሻ ነው። 26 ቢሊዮን ዶላር በሚገመት ሀብቱም በአሁኑ ሰዓት በቻይና ውስጥ ከሚገኙት ባለ ሀብቶች መካከል ግንባር ቀደሙ ነው። እንዲሁም በቅርቡ የመጀመሪያ ደረጃ አክሲዮን ሽያጭ ላይ ባስመዘገበው 150 ቢሊዮን ዶላር የዓለም ሪከርድ ሊቆጣጠር ችሏል። ይህን ሁሉ ግምት ውስጥ በማስገባት ጃክማ በአሊባባ 7.8% እና በአሊፔይ 50% ድርሻ ብቻ ነው ያለው። አሊባባና ጃክማ ምንም እንኳን ከቻይና የወጡ የቤተሰብ ስሞች ባይሆኑም አሊባባ ከፌስቡክ የበለጠ ዋጋ ያለው መሆኑንና እቃዎቹን ከኢቤይ እና አማዞንም ጭምር የበለጠ እንደሚያንቀሳቀስ ማወቅ ግድ ይላል። ይህ ጨለማን ያላየው እብሪተኛና ሀብታም የሆነ ቢሊየነር ታሪክ ሊመስል ይችላል። ነገር ግን ከላይ በተጠቀሱት ቁጥሮች አይሳሳቱ፣ ምክንያቱም ማንንም ሊያታልሉ ይችላሉና። ምንም እንኳን ቀላል ቢመስልም ጃክማ ዛሬ ወዳለበት ቦታ ለመድረስ በሕይወቱ ውስጥ ከባድ ጊዜያትን አሳልፏል። እውነተኛ የሆነ ከውድቀት ወደ ሀብታም ታሪክና በእርግጠኝነት በጨለማ ቀናታችሁ ውስጥ እንኳን እናንተን የሚያበረታታ የሆነ ስንቅም ነው። ማጂን ወይም ብዙ ሰዎች በሚያውቁት ስሙ ጃክማ ትሁት ጅምር ካላቸው በራሳቸው ካደጉ ቢሊዮነሮች አንዱ ነው። ጃክማ በቻይና ደቡብ ምስራቅ ክልል በምትገኝ ሃንግዙ ውስጥ ነበር የተወለደው። ተወልዶ ያደገው ከታላቅ ወንድሙ እና ታናሽ እህቱ ጋር ኮሚኒስት ቻይና እያደገች በመጣችና ከምዕራባውያን ክልሎች በተገለለችበት ወቅት ነበር። ወላጆቹ ባህላዊ ሙዚቀኞችና ተራኪዎች ነበሩ። እናም በእነዚያ ቀናት እንደ መካከለኛ የህዝብ ክፍል ለመቆጠር እንኳ በቂ ገንዘብ አያገኙም ነበር። የቀድሞው የአሜሪካ ፕሬዝዳንት ሪቻርድ ኒክሰን በ1972 ወደ ሃንግዙ ያደረጉት ጉብኝት በትውልድ ከተማው ያለውን የቱሪዝም ሁኔታ አሻሽሎ ነበር። እናም ጃክ ይህንን እድል በአግባቡ ለመጠቀም ፈልጎ ነበር። ጃክ በልጅነቱ ሁል ጊዜ እንግሊዝኛ መማር ይፈልግ ነበር። እናም ጧት ጧት ብስክሌቱን እየጋለበ በአቅራቢያ ወደሚገኝ መናፈሻ በማምራት ለውጭ ሀገር ዜጎች በነፃ የእንግሊዝኛ አስተርጓሚ በመሆን እንዲጎበኙ ያደርጋል። ከዚያም አንድ ቀን አንድ የውጭ ሀገር ዜጋ የሆነች ሴት ይታወቃል። እናም በዛ ሰዓት ስሙን ለመያዝ በጣም ተቸግራ ስለነበር ጃክ የሚል ቅጽል ስም ሰጠችው። ጃክ በእንግሊዝኛ የመጀመሪያ ዲግሪውን ካጠናቀቀ በኋላ በወር 12 ዶላር የተከፈለው በሃንግዙ ዲያንዚ ዩኒቨርሲቲ የእንግሊዝኛ መምህር ሆኖ ሰርቷል። በዛን ጊዜ ያን ዲግሪ ተቀብሎ የእንግሊዝኛ መምህር ከመሆን በፊትም ይበልጥ የሚያስገርሙና የሚያሳዝኑ ሁኔታዎችን አሳልፎ ነበር። ጃክማ በቅጽበት ቢሊዮነር የሆነ እጅግ በጣም እድለኛ ሰው ነው። ነገር ግን በተቃራኒውም ውድቀትና ጃክማ የቅርብ ዘመዶች ናቸው ማለት ትችላላችሁ። ዓለም በአሁኑ ሰዓት ብዙ ውጣ ወረዶችና እድሎችን የያዘ ነው። 2000 ዓመታት በፊት ብዙ ውጣ ወረዶችንና እድሎችን ይዟል። እንዲሁም እርግጠኛ ነኝ ከ2000 ዓመታት በኋላም በብዙ ውጣ ወረዶችና እድሎች የተሞላ ይሆናል። ነገሮችን የምታዩበት መንገድ ነው እናንተን የሚለያችሁ። ይህ ሰው ምን ያህል ጊዜ ውድቀትንና ተቀባይነት አለማግኘትን እንዳሳለፈ ብታውቁ ለማመን ትቸገራላችሁ። ገና በልጅነቱ ጃክማ የአንደኛ ደረጃ ትምህርት ቤት ፈተናዎችን አንድ ጊዜ ሳይሆን ሁለት ጊዜ ወድቋል። በመካከለኛ ደረጃ እያለ የትምህርት ቤት ፈተናን 3 ጊዜ ወድቋል። ከሁለተኛ ደረጃ ትምህርት ቤት በኋላ ወደ ዩኒቨርሲቲዎች ሲያመለክት ጃክ የመግቢያ ፈተናዎችን 3 ጊዜ ወድቋል። በመጨረሻ ወደ ሃንግዙ መደበኛ ዩኒቨርሲቲ ከመግባቱ በፊት አሜሪካ ውስጥ ለሚገኘው ሃርቫርድ ዩኒቨርሲቲ 10 ጊዜ አመልክቶ 10ኑንም ወድቆ ነበር። እንግዲህ ልብ በሉ፣ ይህ ሁሉ የሆነው በትምህርት ወቅት ብቻ ነበር። ምናልባትም አንዳንዶቻችሁ በትምህርት ጎበዝ ስላልሆነ ነው ልትሉ ትችላላችሁ። ነገር ግን ታሪኩ ሌላ ነው። በባችለር ዲግሪ ወቅትና በኋላ ጃክማ በብዙ ቦታዎች ስራ ለማግኘት ሞክሮ አልተሳካለትም። በብዙ ነገሮች ወድቄያለሁ። የመጀመሪያ ደረጃ ትምህርት ማጠናቀቂያ ፈተናን 2 ወድቄያለሁ። 3 ጊዜ በመካከለኛ ደረጃ ላይ ወድቄያለሁ። ለ3 ዓመታት ዩኒቨርሲቲ ለመግባት ሙከራ ላይ ነበርኩ። በመሆኑም ስራ ፍለጋ 30 ቦታዎች ላይ አመልክቼ ነበር። እናም በሁሉም አልተሳካልኝም።
ፖሊስ ለመሆን እንኳ አመልክቼ ነበር ግን አንታ አትሆንም ብቁ አይደለህም ብዬ ተባረርኩ ኬፍሲ ወደ ከተማይ ሲመጣ ስራ ለማመልከት ሄጄ ነበር እናም በአጠቃላይ 24 ነበርን ያመለከት ነው ነገር ግን 23ቱን ሲቀበሏቸው እኔን ብቻ ነው ያላሳለፉኝ እንዲሁም በስራ ፈጠራው ላይ ሁለት ማለትም ሃይቦ የቱርጉም ኤጀንሲ እና ቻይና ፔጅስ የተሰኙ ድርጅቶችን መስርቷል ነገር ግን ልክ እንደገመታችሁት ከነዚህም ውስጥ በሁለቱም ወድቋል ግን ምንም ይሁን ምን ትልቅ ህልምን ከመአለም በምንም መልኩ አላገደውም ከቃለ ምልልሱ በአንዱ ስለ ወድቀቱ ሲጠየቅ የተናገረው ይህ ነው እኔ በበኩሌ መልመድ ያለብን ይመስለኛል እኛ ያን ያህል ጎበዝ አይደለንም ጃክማ ያሰበው መንገድ ውድቅ መሆን የሚያመጣውን ህመም ማሸነፍና ውድቀትን እንደ የመማርና የማደግ እድሎችን አድርጎ መቁጠር ነው በህይወቴ ውስጥ ብዙ መጥፎ አጋጣሚዎችን አሳልፌያለሁ ብዙ ስህተቶችንም ሰርቻለሁ ወጣትም ልጅም እያለሁ እኔ እንደማስበው ውጤታማ ከሆናችሁ የሰራችኋቸው ስህተቶች እንደ እድል ይወሰዳሉ ነገር ግን ከወደቃችሁ የሚጣል ቁሻሻ ብቻ ሆኖ ይቀራል እኔ እንደማስበው ሁሉም ሰው የሚነገረው ብዙ ጥሩ ታሪኮች አሉት ሰዎች እንዳለ ይሳሳታሉ ሰዎች ብዙ ችግሮች አሉባቸው እናም ጥቂት ሰዎች ነው የሚያዳምጧችሁ የሆነ ቀን ውጤታማ ሆናችሁ ሲያልፍላችሁ የዛኔ ሰዎች እናንተን መስማት ማዳመጥ ይጀምራሉ እናም ዋው ምርጥ ናችሁ ይሏችኋል መጨረሻም ጃክማ ሁሉንም ውድቀቶቹንና ሽንፈቶቹን ከተቀበለ በኋላ በ1995 በመንግስት በኩል በመጣ የሥራ ጥሪ አሜሪካንን ጎበኘ። እዚያም ሲደርስ ለመጀመሪያ ጊዜ ከበየነ መረቡ እና ከኮምፒውተሮች ጋር ሊተዋወቅ ቻለ። ኮምፒውተሮች በቻይና ውስጥ በጣም ውድ ነበሩ። ከነሱ ጋር የተያያዙ ከፍተኛ ወጪዎችም ስለነበሩ ኢንተርኔት ወይም ኢሜል ብዙም የለም ነበር። እናም ባገኘው ኮምፒውተር ላይ በሚገኝ ሞዛይክ በተሰኘው አሳሽ ላይ የፈለገው የመጀመሪያው ቃል ቢራ ሲሆን ከተለያዩ ሀገራት የተገኙ ውጤቶችን ተመልክቷል። ነገር ግን በየትኛውም ቦታ ላይ ከቻይና ጋር የሚገናኝ ነገር ሊያገኝ አልቻለም። ጓደኞቼ የፈለከውን አሰሳሉኝ። እናም መጀመሪያ ላይ ያሰስኩት ቢራ የሚል ነበር። የጃፓን፣ የጀርመን እና የአሜሪካ የቢራ ምርቶች ነበሩ። ምንም ቢሆን ግን የቻይናን ላገኝ አልቻልኩም። እናም ማሰብ ጀመርኩ ምናልባት እኔ ስለ ቻይና መረጃዎችን ኢንተርኔት ላይ ማስቀመጥ ከቻልኩ ምናልባት ያ ጥሩ ድል ነው በመቀጠልም ቻይና የሚለውን ቃል በመጠቀም ድጋሚ ያስሳል ግን አንድም ከቻይና ጋር የሚያያዝ ውጤት አልመጣለትም እናም በዛ ሰዓት ቻይና እና ህዝቦቿ ወደ ኢንተርኔት ለመግባት ጊዜው አሁን እንደሆነ ይወስናል በመጨረሻም 17 የሚሆኑ ሌሎች ጓደኞቹን ኢንቨስት እንዲያደርጉ እና እንዲቀላቀሉት ካሳመነ በኋላ አሊባባ የተሰኘውን አዲስ የኢ-ኮመርስ ኩባንያ አፓርታማ ውስጥ ይጀምራል። በመጀመሪያ ላይ አሊባባ ከውጭ ባለሀብቶች አንድ ሳንቲም ኢንቨስትመንት አላገኘም ነበር። ነገር ግን በ1999 ከሶፍትባንክ 20 ሚሊዮን ዶላር እና ከጎልድማን ሳክ ሌላ 5 ሚሊዮን ዶላር ሊሰበስቡ ችለዋል። በቻይና ውስጥ ሰዎችን ስለ ኦንላይን ላይ ክፍያ እና የፓኬጅ ልውውጥ ስርዓት ማስተማርና ማሳመን ለሱና ለአሊባባ ከባድ ፈተና ነበር። እናም መቼም ጃክማ ሊረሳው የማይችለው ፈተና። ወደዚህ ቦታ ስመጣ ልክ እንደ ፊልም ነው የሚታየኝ። በዚህ ቦታ ላይ ነው ይህ ሁሉ የጀመረው። የመጀመሪያ ጊዜ ወደዚህ አፓርትመንት የመጣንበትን ሁኔታ በግልጽ አስታውሳለሁ። ሁሉንም ስንቃችንን ይዘን ሻንጣችንን ይዘን ነበር የመጣነው። እናም ለሁሉም ጓደኞቼ ለቀጣይ አመት እዚህ እንደምንሰራ ነገርኳቸው። እዚህ እንበላለን፣ እዚህ እንተኛለን፣ ቀንና ማታ እዚህ እንሰራለን። እናም ምናልባትም የሆነ ነገር እናሳካለን ወይም ካልሆነም ተመልሰን ሁላችንም ስራ እንፈልጋለን አልኳቸው። የመጀመሪያውን የተሳካለት ኩባንያ በ31 አመቱ የጀመረው እናም ምንም እንኳን አንድ መስመር ኮድ መጻፍ ባይችልም ወይም ለማንም ሰው ዕቃ ሽጦ ባያቅም ጃክማ በአለም ላይ ካሉ ትልቁ የኢ-ኮመርስ አውታር መረቦች አንዱን እየመራ ይገኛል። ኩባንያው በፍጥነት እያደገ በመላው ዓለም እየሰፋ ከቻይና ቤቱ እንኳን አፈትልኮ በፍጥነት እያደገ ሄደ። በአሁኑ ሰዓትም አሊባባ ከዎልማርት ቀጥሎ በየአመቱ ከፍተኛ ሽያጭን የሚያስገባ ግዙፍ ኢ-ኮመርስ ወይም የመገበያያ ድረገጽ ሆኗል። መቼም ቢሆን ይህ ድርጅት እንዳይረሳ የማልፈልገው ነገር ማለምን ነው። ምክንያቱም አሁን ባለን አቅምና ግዝፈት ሰዎች ስለ ገንዘብና ትርፍ ነው የሚያስቡት። ነገር ግን ብዙ ድርጅቶች ሲወድቁና ስራቸው ሲቆም የማየው ትርፍን አልሞ ሲሰሩ ነበር። እናም ትልቁን ህልም ይረሳሉ። አሊባባ ማለሙን መቀጠሉ በጣም ጠቃሚ ነው። ምክንያቱም እኚህ ህልሞች ናቸው እኛን የበለጠ እንድንሰራ የሚያደርጉን።
ህልሞች ናቸው እኛን ስህተት መፈጸምን እንዳንፈራ የሚያደርጉን።